ላይገባችሁ ይችላል፣ መጨረሻ ላይ ልትረዱኝ ትችላላችሁ ብዬ አምናለሁ እንጂ በትናንትናው ላይ ፕራንክ እንደሆነ ነው የምታስቡት እናንተ። እኔ ግን ፕራንክ ሳይሆን እውነተኛ ነገር ነው ይዤ የመጣሁኝ። ያንን እናያለን፣ ታያላችሁ፣ እናንተም ተመልከቱ። ዛሬ ግን ይዤ የመጣሁት ለማን ነው? ለዩሱፍ አፕ ወይንም ጆሲ፣ ለጆሲ ወይንም ለዩሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ፣ የብሬክስ ጓደኛ ነው። ያነ ቀይ መልከቡን ማለት ነው፣ ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ ሰው። ለዚህ ሁሉ ነገር የዳረገኝ ትዳሬ እንዲፈርስም ያደረገኝ በቃ አስቀያሚ ሰው ማለት ዩሱፍ አፕ ነው። ለሱ እንድታደርሱልኝ ነው የምፈልገው። እሱ ያደረገኝ ነገር ማንም ሰርቶት የማያውቀው ነገር ነው። አንዳንድ ሰዎች ሚዲያ ላይ ሲታዩ በጣም ጥሩ ሰዎች ይመስላሉ። በጣም ጥሩ በጣም እኔ እንጃ ለሰው አሁን እሱን ዩሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር ነው የምናየው ማለት ነው። የማውቀው እንደዛ ነበር በፊት በዛ በአካል ሳየውም እንደዛ ነው እና ውስጡን ግን አላውቅም። በጣም መጥፎና አስቀያሚ ሰው ነው። ለምን ብትሉ እኔና ብሬክስን እዚች ነገር እስከዚህን ሰዓት እስክንዳረስ ያደረገን እሱ ነው። ለምን ብትሉኝ ሳውዲ ያለን አሁን ብቻም ሳይሆን ይህ ነገር የተፈጠረው ጓደኞች አሁን አይደለም፣ እኔ የደረስኩበት አሁን ነው። ብዙ ጊዜያቸው ነው ገና እኔ ከኢትዮጵያ ሳልገባና። ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እኛ ጋር ያለው ሰላም ሁሉ እናንተ ጋር ምጥፍ ድርብ ይሆንልን። ዛሬ እስኪ ትንሽ አንድ ነገር አንድ አዲስ ቪዲዮ የሆነ ሰው ለቀቀ እና እሱን ቪዲዮ ሳየው በጣም በእውነት የሚገርማችሁ ነገር ተሰማኝ። አየሁትና ቪዲዮውን ከመጀመሪያው እስከ መጨረሻው አየሁትና እሱ ምንድነው ስለነ ብሬክስ አበሻዊ መሲናት እንግዲህ የለቀቀችው ቪዲዮ አይቼ በጣም ገረመኝና እና ይህን ቪዲዮ ግን ለምንድን ነው በእውነት በጣም አብዛኛው ሰው ሰሞኑን የሚገርማችሁ፣ እሱም አንድ ቪዲዮ ለቋል፣ እሷም ባለፈው አንድ ቪዲዮ ለቃለች። ነገር ግን እሱ የራሳቸውን የዩቱብ ቻናል ለማሳደግ ነው እያለ ፕራንክ ነው ምናምን ይላል። ዛሬ ግን እሷ የተናገራቸው ነገር እና በመሀሉ ላይም በምትናገረው ቪዲዮ ላይ ያየነውን በጣም የሚገራርም ቪዲዮ በጣም የሚያስ በቃ መረጃ እንደ መረጃ የሆነ ማለት ሁለታቸው ልዩነት የፈጠረባቸው ነገር ምንድን ነው የሚለውን እሷን በመሀል ላይ ቪዲዮውን በቪዲዮዎቿ ላይ እያስገባ እየተናገረችው ነገር በጣም የሚገርምና በጣም የሚያስጠላ ነገር ነው እኔ ያየሁት ነገር ማለት ነው። እና ግን ለምን እንደዚህ ሊሆን ቻለ? እንግዲህ እነሱ ልጅ ወልደዋል። በጣም ብዙ እስከ ዛሬ በሚኖሩበት ሰዓት በጣም ብዙ የህይወትን ውጣ ውረድ አብረው በፍቅር በአንድነት በእውነት እሱም ለእሷ መልካም ነገር እያደረገ እሷም ደግሞ ለእሱ መልካም ነገር እያደረጉ በስደት ላይ እንዲሁም ደግሞ እንደምታዩት በእስር ቤት ቢሆኑ እንኳን አብረው በአንድ ላይ ልጃቸውን ይዘው በጣም ብዙ ፈተናዎችን አሳልፈዋል እና እነሱ ይሄን ነገር እንዴት ተፈጥሮ እንዴት ልዩነት ሊፈጥርባቸው ቻለ? እሷም እንደዚህ በጣም የተናገረችው ነገር በጣም የሚገርም ነው። ከአሁን በፊት ራሱ በዚህ በቅርብ ጊዜ ወደ ዱባይ ሄዶ ነበር። የሄደበትን ምክንያት ራሱ ዘርዝራ ብዙ ነገር በቃ ምንድን ነው ምክንያቱ ምናምን ልዩነት ሊፈጥርባቸው የቻለውን ነገር በመሀላቸው ላይ ሁሉን ነገር ማለት እኔ እሷን ለመተቸት ወይም ደግሞ እሱን ለመተቸት ሳይሆን እንደዛ ሳይሆን የሚገርማችሁ ነገር በቃ ይሄ ነገር ለምን እንደዚህ ሊሆን ቻለ? ብሬክስ ማለት ይሄን ነገር ማድረግ የለበትም። እንደዚህ አይነት ነገር ቢፈጠርም እንደዚህ አይነት ነገር እንዳይፈጠር መጠንቀቅ ነበረበት። ማለት እሱ የልጅ አባት ነው እና በደንብ ፋሚሊውን እየተንከባከበ ልጁን ማሳደግ ሲገባው እንደዚህ አይነት ነገር በትክክል ሆኖ ከሆነ በእውነት ብሬክስ ጥፋተኛ ነው ለማለት ነው። እሷም የተናገረችው ነገር በጣም የሚገርም ንግግር ነው እና ውድ ተመልካቾቻችን እንደዚህ አይነት ደግሞ ለምሳሌ በዚህ በፋሚሊ ላይ ማለት እሷ አሁን የተናገረችው ነገር ዩሱፍ አፕ የሚባል አለ እና እሱ ነው ጓደኛው፣ እሱ ጋር ሁነው ይህን ነገር ማለት በእኔ በእኛ ላይ ትዳራችን እንዲፈርስ ያደረገው በእሱ መሀል ላይ እሱ መሀል ላይ እየገባ ነው እንደዚህ ምናምን እያሉ እና ሰው ማለት ሰው በአንድ ሰው በአንድ ፋሚሊ ወይም ደግሞ በአንድ ቤተሰብ ላይ ጣልቃ ገብነት ባይኖር ማለት አሁን እሱ ብሬክስ አበሻዊ ያንኛው ዩሱፍ አፕ በሁለታቸው መሀል ባይገባ ምናልባት ለማስታረቅ እንኳን ቢሞክር የተፈጠረውን ችግር ራሱ ምን እንደዚህ ለመፍታት ሁለታቸውን ከአንድ ላይ ለማድረግ ቢሞክር መልካም ነበር። እሱ
በመሃል ላይ ገብቶ ልዩነት ምናልባት እንግዲህ እንዲፈጥሩ አድርጎ ከሆነ ማለት ነው። እሷ እንግዲህ እኔ ያየሁትን ቪዲዮ እሷ ዛሬ አሁን ነው እንዲሁም ከሶስት ደቂቃ በፊት የተናገረችው ቪዲዮ የለቀቀችው ማለት ነው። እና ይህ ነገር ለምን እንዲሆን ቻለ? እነሱ እኮ በጣም የሚገርም ነገር አሪፍ ዩቱብ ቻናል ያላቸው በጣም በብዙ ማለት ለራሳቸው ትዳርን ብቻ ሳይሆን በብዙ ኢትዮጵያውያን እይታ ያላቸውና እንዲሁም ደግሞ ለተቸገሩ የተለያዩ በጣም በቃ በኢትዮጵያ ውስጥ የሚኖሩ በስደት ዓለም በሚችሉት ነገር የሚያግዙ የሚያበረታቱ የተለያዩ ቦታዎችን እየሄደ እየጎበኘ የሚያበረታታ መልካም ወንድማችን ነው እና ይሄ ነገር እንዴት ለራሱ ማለት አንዳንዴ በጣም ከባድ ነው። ምንድን ነው ምንድን ለራሱ አቅም ነው ምናምን ነገር ይባላልና ይሄ ነገር ለምን እንደተፈጠረ እኔ በጣም ግርም ብሎኛል። በጣም የተናገረችው ነገር መሲ ግን በጣም በእውነት ልቤን ሰብሮኛል። ማለት የተናገረችው ነገር ልዩነት የተፈጠረበት ምክንያት ምን እንደሆነ ቪዲዮ ውስጥ እያስገባች ራሱ የተናገረችው ነገር ማለት ነው። እና እንግዲህ ብሬክስ አበሻዊ ምናልባት ይህን ነገር እንግዲህ ትክክል አንተም አጥፋተኛ አጥፍተ ከሆነ ይህን ነገር ትተህ ጠብር ግፍ አድርገህ በፍቅር በአንድነት ወደ ድሮ እናታችሁ ማለት ሰው ብዙ በህይወት ዘመኑ ብዙ ፈተናዎችን ብዙ ስቃይን እንዲሁም ደግሞ ልጅህንም ብዙ ነገር አሳልፋችኋልና አሁንም ያው ምናልባት ያው ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ የለም ይባላል እና ምናልባት ይቅር ተባብላችሁ በአንድ ላይ በሰላም በፍቅር እንድትኖሩ በጣም ብዙ ተመልካቾች ከሚገርመው ነገር እኔ በእርግጠኝነት እንደዚህ ሆኖ ፕራንክ ነው ብዬ አልገምትም። እንግዲህ ዛሬ የተናገረችው ነገር መሲ በጣም አንጀቱ አርር ብሎ በውስጧ በጣም የተናገረችው ነገር በጣም የሚገርም ነገር ነው እና ይህን ነገር በጣም እኔ ራሱ ለምን እንደዚህ ሊሆን ቻለ ብሬክስ አበሻዊ ለራሱ ብቻ ሳይሆን ለሌሎችም ራሱ ተደራሽ ወይም ደግሞ ለሌሎች ተቸግረውም ይሁን በተለያዩ ቦታ ብቻ በተለያየ ነገር እንደዚህ የሚያግዝ ወንድማችን ነው እና ለምን ለራሱ ፋሚሊ እንኳን ወይም ደግሞ ለራሱ ቤተሰብ እንደዚህ ሊበተን ቻለ ወይም ደግሞ እንደዚህ አይነት ነገር ሊደርስ ቻለ? በጣም ብዙ ሰሞን አሁን በዚህ ሰሞን በቃ የሶሻል ሚዲያው መነጋገር የሆነው ብሬክስ አበሻዊ ከሚስቱ ጋር ተለያየ። ግን ይሄ ነገር የተለያየበት ምክንያት ፕራንክ ነው፣ የራሱን የዩቱብ ቻናል ለማሳደግ ወይም ደግሞ እሷንም ለማሳደግ ነው እያሉ ይናገራሉ። እሷም እንግዲህ ዛሬ አሁን ከአስር ደቂቃ በፊት ቪዲዮ ለቃለች ማለት ነው። የተናገረችው ነገር ግን በጣም የሚገርምና 100% በቃ በጣም እውነትም ልዩነት በውስጣቸው ተፈጥሯል ምናምን የሚል ነገርና እና ያየሁት ቪዲዮ በጣም ገረመኝ። ስለዚህ ብሬክስ አበሻዊ ምናልባት የኔን ነገርም እሷ ያለችውን ነገር አንተም በትክክል አድርገህ ከሆነ ይቅርታ ተባብላችሁ ህይወትን መምራት በጣም ትልቅ ነገር ነው። እንግዲህ ዮሴፍ አፕም ደግሞ በመሃላቸው ላይ ብችን ለማስታረቅና አንድ ለማድረግ ሞክር እንጂ ልዩነት እንዲፈጥሩና ምናልባት ሌላ የፍቅር ጓደኛ እንዲኖረው መገፋፋት የለብህም ማለት ነው። ምናልባት እንግዲህ ብሬክስ አበሻዊ ይህን ነገር ሁሉም ነገር ታውቅ ይመስለኛል። መሲም እንግዲህ አይዞሽ ረጋ በይ፣ ሁሉም ነገር ኃላፊ ነውና ምንም እንደዚህ መጎዳትና እንትን ማለት የለብሽም። ያው እሷም ተናግራለች በጣም ሰሞኑን ራሱ ለምን ይሄ ነገር ሶሻል ሚዲያ ላይ ታወጫለች ምናምን እያሉ በውስጥ መስመር እየጻፉልኝ ምን እያሉ ይገኛሉና እንደዚህ ዮሴፍማ አፕም በጣም ብዙ ሌሎች የሱ ጓደኞችም አሉ ይሄን ነገር እንደዚህ ለምን ልታደርግ ይቻልሽ ምናምን እያሉ ለማስፈራራትም እንደዚህም በቃ ምናምን ነገር እየሞከሩ አሉ እያለች ነው። እና እንደዚህ መሆን የለበትም ውድ ተመልካቾቻችን። እንደዚህ አይነት ነገር በቃ ልዩነት የተፈጠረ ነገር ሲኖር መቼም ሰው ሆኖ ይሳሳታልና ምናልባት ይሄ ነገር በጣም የሚያስጠላና አስቀያሚ ነገር ነው፣ እንደዚህ መሆን የለበትም። ነገር ግን አንዴ ከሆነ ደግሞ በቃ ይቅርታ ተባብሎ ያው በጣም በእናንተ ትዳር በእናንተ ፍቅር በጣም ብዙ ሰው የሚቀና አለ እና ይህን ነገር እናንተ እንደገና መልሳችሁ አስተካክላችሁ ኑሯችሁ እንድትኖሩ እና የተስተካከለ ህይወት እንድትኖሩ መሆን አለበት እንጂ እንደዚህ መበታተን የለባችሁም። እሷም በጣም ዛሬ የተናገረችው በጣም አዝናና ተከዛን የተናገረችው እንግዲህ መሲ አይዞሽ በርችልን ነው የምንለው። በእውነት በጣም የሚገርም ነው። በጣም ብዙ ሺህ ሰው ነው የሚከታተላት። በቀደም ራሱ በሰራች ቪዲዮ ወደ 130 ምናምን ሺህ ሰው ተመልክቶታል። ይሄ ማለት ደግሞ እንግዲህ በጣም ብዙ ሺህ ሰው ተመልካች አለ ማለት ነው። ይህን ነገር ደግሞ እንግዲህ አይዞሽ መሲ ተረጋጊና የሚቻለውን ነገር ሁላችሁም እንዲስተካከል ለማድረግ መሞከር ነው። ምናልባት እንግዲህ የሰሞኑ የሶሻል ሚዲያ መነጋገሪያ የሆነው የነበር ሰሞኑንም እንግዲህ ወደ ዱባይ የሄደበትን ምክንያትም ሁሉን ዘርዝራ ተናግራለች። እስኪ መሀል ላይም አንዳንድ ቪዲዮዎች
እኔም እንግዲህ የእሷን አስገባላችኋለሁ ማለት ነው መሲን። እሷንም እንግዲህ ከዩቱብ ቻናሏ መሲ ዩቲዩብ ብላችሁ ገብታችሁ ብታዩት እንትን ትላላችሁ ማለት ነው። እንግዲህ ለዛሬው እንግዲህ ይሄ ነበር ይዤላችሁ የነበርኩት። በእርግጠኝነት ይሄ ነገር ደግሞ ያው ወደስተፊት አስተካክላችሁ ከአንድ ላይ የምትሆኑበት ነገር ይፈጠራል ብዬ ገምታለሁ። ሰላማችሁ ብዙ ይበልኝ። በቀጣዩ ቪዲዮ እስከምንገናኝ ቸር ሰንብቱ። ቻው ቻው።